የኢትዮጵያ መንግስት ከዚህ ቀደም በውጭ ህትመት ኩባንያዎች አማካይነት ሲካሄድ የነበረውን የብር ህትመት በሀገር ውስጥ ለማከናወን እንቅስቃሴ የጀመረ መሆኑ ታውቋል። ብር በሀገር ውስጥ ማተም ምን ማለት ነው? ምንስ መዘዝ፣ ምንስ ጥቅም አለው? የረፋዱ መረጃችን አንዱ መረጃ ነው። ሰላም ጤና ይስጥልን። ይህ የፈታ ዴይሊ የሰዓቱ መረጃ ነው። መደመጥ የሚገባቸው አሁናዊ መረጃዎችን አሰናድተናል። አራተኛ ዙር የግድቡ ድርድር አዲስ አበባ ላይ ተጀመረ። ትላንት የተጀመረው ድርድር እስከ ሰኞ ይቆያል። ታዲያ ግብጽ የውሃ አጠቃቀም እቅዷን መልሳ እየከለሰች ስለመሆኑ ተነግሯል። ጉዳዩን አጠር አድርገን እንመለከታለን። ኢትዮጵያን ጨምሮ በርካታ ታዳጊ ሀገራት በከፍተኛ የውጭ ዕዳ ጫና ውስጥ ናቸው። ከዚሁ ጋር በተያያዘ ሀገራቱ አጠቃላይ ኢኮኖሚ ቀውስ ውስጥ እንዳይገቡም ስጋትን አሳድሯል። የዓለም ባንክ ባወጣው ሪፖርት ደግሞ ሀገራቱ የሚከፍሉት ዕዳ ገና እየናረን የሚሄደው ሲልም አንድ ከበድ ያለ ሪፖርትን ያወጣ ሲሆን እኛም ይዘነዋል። በከባድ ፈተና ውስጥ ያለው የአማራ ብልጽግና በርካታ አመራሮችን ባህር ዳር ድረስ በመጥራት አንድ ሰነድ አዘጋጅቶ እዚህ ላይ ፈርሙልኝ ብሏል። ይኸው የቃል ኪዳን ሰነድ ነው የተባለው የፊርማ ሰነድ በርካታ ጉዳዮችን ግዴታን በመወጣት ዙሪያ ይዟል። እኛም በጥንቅራችን አካተነዋል። ከኦሮሚያ ንብረታቸውን ጥለው የተፈናቀሉ ዜጎች ተገቢውን ካሳ ለመጠየቅ እየተመዘገቡ ስለመሆኑ የተሰማ መረጃ አለ። ኢትዮጵያዊው ቢሊዮነር በእገታ ምክንያት ልጄን ትምህርት ቤት መላክ አልቻልኩም ሲሉ ተደምጠዋል። በአዲስ አበባ የተደራጀ የማፊያ ቡድን እኔን ገድሎ ሀብቴን በስሙ ለማዞር ተንቀሳቅሷል ሲሉ የከሰሱት ቢሊዮነሩ ቤታቸውን ጥለው ለመሸሽ መገደዳቸውን ተናግረዋል። ይህን አነጋጋሪ መረጃ ከጥንቅራችን ይሰማሉ። ቀይ ባህር ላይ ተኩስ ተበራክቷል። የሁቲ ቡድን በቀጠናው ጥቃቱን ጨምሯል። ግዙፍ የመርከብ ድርጅቶች በቀጠናው መንቀሳቀስ አቁመዋል። አሜሪካ በርካታ ድሮኖችን በቀይ ባህር ስታከሽፍ ማርፈዷን እንመለከታለን። ላይክ፣ ሼር፣ ሰብስክራይብ በማድረግ ለቻናላችን አጋርነቶን እየገለጹ ዕለተ ሰንበት ረፋድን ከፈታ ጋር ቆይታ እንዲያደርጉ በአክብሮት እንጋብዛለን። ወደ መጀመሪያው መረጃ እናልፋለን። መንግስት ብር ሊያትም ነው። የኢትዮጵያ መንግስት የሀገሪቱን የመገበያ ገንዘብ ወይም ብርን በሀገር ውስጥ ማተም ሊጀምር ነው። ኢትዮጵያን ጨምሮ ከ40 በላይ አፍሪካ ሀገራት የመገበያ ገንዘብ ኖቶቻቸውንና ሌሎች ጥብቅ የሆኑ ከገንዘብ ጋር የተገናኙ ሰነዶቻቸውን በአውሮፓ በተለይም በእንግሊዝ፣ ጀርመንና ፈረንሳይ እንደሚያሳትሙ መረጃዎች ያመለክታሉ። ይህም የሆነው ህትመቱ ከሚጠይቀው ምስጢራዊነትና ጥራት ጋር በተያያዘ ከፍ ያለ ቴክኖሎጂንና በከፍተኛ ደረጃ የሰለጠነ የሰው ኃይልን የሚጠይቅ በመሆኑ ነው። የመገበያያ ኖቶች፣ ፓስፖርቶችና ሌሎች ምስጢራዊ ህትመቶችን የሚጠይቁ የህትመት ስራዎች ከሚጠይቁት ከፍተኛ ቴክኖሎጂና በዘርፉ የሰለጠነ የሰው ኃይል ጋር በተያያዘ ከ54ቱ የአፍሪካ ሀገራት ከ40 ያላነሱት ከፍተኛ ወጪን በመመደብ የህትመት ስራዎቹ እንዲከናወን የሚያደርጉት በአውሮፓና ሰሜን አሜሪካ ሀገራት ነው። ከዚሁ ጋር በተያያዘም የኢትዮጵያ መንግስት የብር መገበያ ኖትና ሌሎቹ ስብስብ የህትመት ቴክኖሎጂን የሚጠይቁ እንደ ፓስፖርት ያሉ ስራዎችን በሀገር ውስጥ ለማከናወን እየተንቀሳቀሰ መሆኑን የሪፖርተር ዘገባ አመልክቷል። ይህንኑ ስራም የጃፓን ቶፓን ሆልዲንግስ ኢንክ ጋር በመተባበር ለመስራት እንቅስቃሴ የተጀመረ መሆኑን ነው ይሄው የሪፖርተር ዘገባ ያከለው። በዚሁ ዙሪያም የኢትዮጵያ ኢንቨስትመንት ሆልዲንግስ የማኔጅመንት አመራሮች የብሔራዊ ባንክ ገዢን አቶ ማሞ ምህረቱን ጨምሮ የቀድሞ የፈረንሳይ ጠቅላይ ሚኒስትር ዶሚኒክ ዴ ቪሌፒን መካከል ውይይት የተደረገ መሆኑን ምንጮች አድርሰውኛል ሲልም ሪፖርተር በዚሁ ዘገባው አመላክቷል። የብርና የሌሎች ጥብቅ የህትመት ቴክኖሎጂን የሚጠይቁ የህትመት ስራዎች የሚከወኑት ከጃፓኑ ጃፓን ቶፓን ሆልዲንግስ ኢንክ ጋር መሆኑ ቢገለጽም፣ ይሁንና በዚሁ የገንዘብ ህትመት ዙሪያ የፈረንሳዩ የዴ ቪሌፒን ሚና ምን እንደሆነ በግልጽ የታወቀ ወይም የተረጋገጠ ነገር የለም ሲል ነው ሪፖርተር በዚሁ ዘገባው ያከለው። ዘገባው አክሎም የኢትዮጵያ መንግስት በዚህ አቅጣጫ ስኬትን ካገኘ ከዚህ ቀደም የህትመት ስራውን ሲያከናውሉነት ከነበሩት ከጀርመናዊው ጂሴኬ ዴቭሬንት እንደዚሁም ከእንግሊዝ ደላሩ የገንዘብ ህትመት ጥገኝነት የሚላቀቅ ይሆናል ሲልም አስታውቋል። ቢዝነስ ኢንሳይደር አፍሪካ ከዚህ ቀደም ያወጣው አንድ መረጃ እንዳመለከተው ከሆነ 40 የሚሆኑ የአፍሪካ ሀገራት የመገበያ ገንዘቦቻቸውን ህትመት የሚያከናውኑት በጀርመን፣ ዩኬ እና ፈረንሳይ ነው። ከእነዚህም ሀገራት ውስጥ እንደ ኢትዮጵያ፣ ሊቢያ እና አንጎላ ያሉት ሀገራት እና ሌሎች 14 የአፍሪካ ሀገራት የመገበያ ኖታቸውን የሚያሳትሙት በእንግሊዙ ዴላሩ ኩባንያ አማካይነት መሆኑን ዶቼ ቬለን ዋቢ ያደረገው የአፍሪካን ኢንሳይደር የቀደመ ዘገባ ያመለክታል። ሌሎች በፈረንሳይ ቅኝ የተገዙ ሀገራት ደግሞ የመገበያ ኖቶቻቸውን በፈረንሳይ የሚያሳትሙ መሆኑን የታወቀው። ከህትመት ዋጋ ውድነቱ ጋር በተያያዘ የአፍሪካ ሀገራቱ የሚያወጡት ወጪ ከፍተኛ መሆኑ የታወቀ ሲሆን ከህትመት በኋላ የማጓጓዙም ስራ ከፍተኛ ጥንቃቄን የሚጠይቅ በመሆኑ በዚህ አቅጣጫ ያለው ወጪም ቀላል አለመሆኑን ነው የአፍሪካን ኢንሳይደር ዘገባ ያከለው። እንደ ሪፖርተር ዘገባ ከሆነ ሚስጥራዊ የህትመት ስራን የሚጠይቁት ስራዎቹ ደረጃ በደረጃ የሚከናወኑ ሲሆን በሶስት ደረጃዎችም ተከፍለው በቅደም ተከተል የሚሰሩ መሆኑን የታወቀው። በዚህም የመጀመሪያው የፓስፖርት ህትመት ስራ፣ ከዚያም በመቀጠል የመገበያ ኖቶቹን የማተም ስራና ሶስተኛና የመጨረሻ የተባለው ደግሞ ከፍተኛ የህትመት ጥንቃቄን የሚጠይቁትና ከአክሲዮን ገበያ ወይም ስቶክ ማርኬት ጋር የተያያዙት ናቸው።
በቀጣይ መረጃችን አራተኛ ዙር የግድቡ ድርድር አዲስ አበባ ላይ ተጀመረ። ግብጽ የውሃ አጠቃቀም እቅዷን መልሳ እየከለሰች ነው። በአራት ወራት ውስጥ ስምምነት ይገኝለታል የተባለው የአባይ ግድብ ድርድር ሶስት ዙር ንግግር ተካሂዶበት ሊሳካ እንዳልቻለ ይታወሳል። አዲስ አበባ ላይ አንዴ፣ ካይሮ ላይ ሁለት ጊዜ ነበር ንግግሩ የተደረገው። አሁን ለአራተኛ ጊዜ ድርድር ወደ አዲስ አበባ ተመልሷል። ትላንት የተጀመረው ንግግር ዛሬና ነገ ጭምር የሚካሄድ መሆኑ ተገልጿል። ግብጽ የውሃ ሀብት አያያዝና የውሃ መጥለቅለቅ ችግር የተመለከተ የፖሊሲና እቅድ ክለሳ ስለማድረጓ ተነግሯል። ግብጽ፣ ሱዳንና ኢትዮጵያ ለሶስት ቀናት የሶስትዮሽ ንግግር ማድረግ መጀመራቸውን የግብጹ የውሃ ሀብት ሚኒስትር ዶክተር ሃኒስ ዌልም ናቸው የገለጹት። አራተኛው ንግግር ያልተሳካውን ሶስተኛውን የካይሮ ንግግር ተከትሎ እየተደረገ እንደሚገኝ አክለው ገልጸዋል። ለሶስቱ ንግግሮች አለመሳካት ግብጽ የኢትዮጵያ አቋም ግትር መሆን በግብጽ በኩል እንደ ምክንያትነት ተነስቶ ነበር። በአሁኑ ንግግር አዲስ አበባ የፖለቲካ ፈቃደኝነት ታሳያለች፣ በግድቡ ላይ አሳሪ ስምምነት ለመፈረም እንደምትፈቅድ ግብጾች ተስፋ ማድረጋቸውን ሚኒስቴሩ ጨምረው ተናግረዋል። በኢትዮጵያ በኩል ግብጽ በግድቡ ቴክኒካል ጉዳይ ከማተኮር ይልቅ የውሃ ሀብትና ቆየት ያሉ የቅኝ ዘመን ስምምነቶችን መልሳ በማንሳት የንግግር ሂደቱን ወደ ኋላ መጎተት መምረጧን መግለጿ ይታወሳል። የፊታችን ማክሰኞ አራተኛው ዙር ንግግር ውጤት የሚታወቅም ይሆናል። ወደ ቀጣይ መረጃ ስናልፍ የውጭ ዕዳ ክፍያው ገና እየናረ ይሄዳል። ዓለም ባንክ ኢትዮጵያን ጨምሮ በከፍተኛ የውጭ ዕዳ ጫና ውስጥ ያሉ ሀገራት ለውጭ ዕዳ የሚከፍሉት ገንዘብ ከጊዜ ወደ ጊዜ እየጨመረ እንደሚሄድ ታወቀ። ይህንን ያስታወቀ የዓለም ባንክ ነው። ዓለም ባንክ ይህንኑ ሪፖርት ይፋ ያደረገው ባለፈው ታህሳስ 5 ቀን 2016 ይፋ ባደረገው ሪፖርቱ ነው። ዓለም አቀፍ የሀገሮች የውጭ ብድር ዕዳ ዓመታዊ ሪፖርት አርብ ታህሳስ 5 ቀን 2016 ዓ.ም ይፋ ያደረገው ዓለም ባንክ ኢትዮጵያን ጨምሮ ታዳጊ ሀገሮች ለውጭ ብድር ዕዳ ማቅለያ የሚከፍሉት ገንዘብ እየጨመረ እንደሆነ የገለጸ መሆኑን ይህንኑ ሪፖርት ዋቢ ያደረገው የሪፖርተር ዘገባ አመልክቷል። ወደ 122 ሀገራት የተበደሩትን 3000 አዳዲስ ብድሮችን ጨምሮ ከ45000 ያላነሱ የብድር አይነቶችን የገመገመው ሪፖርቱ ዕዳ አከፋፈላቸው እየጨመረ እንደሚሄድ ግምቱን ያስቀመጠ መሆኑንም ዘገባው አክሏል። ዓለም ባንክ በዚሁ መረጃው እንደ አውሮፓውያን አቆጣጠር በ2022 ዝቅተኛና መካከለኛ ገቢ ያላቸው ሀገሮች ለውጭ ብድር ማቃለያ 443.5 ቢሊዮን ዶላር ከፍለዋል ሲል ያስታወቀ መሆኑም ታውቋል። ዕዳው እያደገ እንደሚሄድና ከ10 እስከ 40 በመቶ ጭማሪ እንደሚያሳይ አስታውቋል። በዓመቱ በአጠቃላይ የዓለም ዕዳ ቁልል 23.6 ቢሊዮን ዶላር ጭማሪ ታይቶበታል የሚለው ሪፖርቱ እየጨመረ የመጣውን ዓለም አቀፍ የዕዳ ጫና ለማቃለል ኢትዮጵያን ጨምሮ በርካታ ታዳጊ ሀገሮች ከውጭ ንግድ የሚያገኙትን ከፍተኛ ገንዘብ መልሰው ያወጣሉ ይላል። ባለፈው 10 ዓመታት የዓለም ተበዳሪ ሀገሮች የዕዳ ጫና ተከታታይ በሆነ ሁኔታ መጨመሩን የሚጠቅሰው ሪፖርቱ የኢትዮጵያ የተጠራቀመ የውጭ ብድር ዕዳም 28.6 ቢሊዮን ዶላር መድረሱን እንዳመለከተም ሪፖርተር አክሏል። ከዚህ ውስጥ የዓለም ባንክ ዕዳ 41 በመቶ፣ የአፍሪካ ልማት ባንክ 8 በመቶ፣ የግል አበዳሪዎች 19 በመቶ እንዲሁም ቻይና 20 በመቶ የአበዳሪነት ድርሻ እንዳላቸውን የገለጸው የኢትዮጵያ ብድር እንደ አውሮፓውያን አቆጣጠር በ2010 ከነበረበት 7.2 ቢሊዮን ዶላር ዛሬ ላይ እጅግ ከፍተኛ ጫና ወደሚፈጥር እድገት መሸጋገሩንም በአሃዝ ያስቀምጣል። በተያያዘ ዜና የሀገሮችን የብድር መክፈል አቅም የሚመዝነው ዓለም አቀፍ የፋይናንስ ገምጋሚ ድርጅት ፊንች የኢትዮጵያን ዕዳ የመክፈል ቁመና ከሰሞኑ ይፋ አድርጓል። የሀገሪቱን ዕዳ የመክፈል አቅም ከሲሲ ደረጃ ወደ ሲ ደረጃ የወረደው ድርጅቱ በዚህ ረገድ እየተዳከመች መምጣቷን አመልክቷል። የዓለም አቀፍ አበዳሪዎች ብቻ ሳይሆን ኢንቨስተሮችና የገንዘብ ድርጅቶች በኢትዮጵያ ላይ የሚኖራቸው መተማመን እንደ ፊች ያሉ ድርጅቶች ከሚያወጡት የግምገማ ሪፖርት ጋር በቀጥታ ሊያያዝ እንደሚችልም ዘገባው አክሏል። ከሰሞኑ ኢትዮጵያ የዛሬ 10 ዓመት የተበደረችውን 1 ቢሊዮን ዩሮ ቦንድ ዓለም አቀፍ ብድር አከፋፈል በሚመለከት ከአበዳሪዎች ጋር ከስምምነት መድረስ እንዳቃታት በሰፊው ሲዘገብ ሰንብቷል። ሰኞ ታህሳስ 1 ቀን 2016 ዓ.ም ቀነ ገደቡ ያበቃው የ1 ቢሊዮን ዶላር ዩሮ ቦንድ ብድር 33 ሚሊዮን ዶላር ወለድ መውለዱ ተነግሯል። ዕዳውን አገሪቱ የምታቀልበት ተጨማሪ 14 ቀናት የእፎይታ ጊዜ እንዳላት ቢነገርም አገሪቱ ግን በአከፋፈሉ ላይ ከአበዳሪዎች ጋር ለመግባባት እንደተቸገረች ሲነገር ቆይቷል። ይህም በሚመለከት የምላሽ መግለጫ የሰጠው የገንዘብ ሚኒስቴር በበኩሉም ያለበትን ዓለም አቀፍ የብድር ዕዳ ለማቃለል በሁሉም መንገድ እየሰራ መሆኑን አስታውቋል። የሚኒስቴሩ መግለጫ ኢትዮጵያ ያለባትን የውጭ ብድር ዕዳ አይነት አለያይታ እንደማታይና ሁሉንም የመክፈል ግዴታዋን በአግባቡ እንደምትወጣ ለአበዳሪዎቹ ቃል ገብቷል። ወደ ቀጣይ መረጃ ስናልፍ የአማራ ብልጽግና አመራሮቹን ጥብቅ ሰነድ አስፈረመ። የአማራ ክልል ብልጽግና መንግስት በክልሉ ያለውን ስልጣን ለማጥናት ከፍተኛ ጥረቶችን እያደረገ ነው። ክልላዊ መንግስቱ በፋኖ ኃይሎች የተከፈተበትን ጥቃት ተከትሎ የመዋቅሮች መፈራረስ እንደዚሁም የበርካታ አመራሮች መገደል ፈተና የገጠመው ሲሆን ከሰሞኑ ደግሞ የብልጽግና ፓርቲው ቅርንጫፍ ጽህፈት ቤት የክልል የዞንና የከተማ አስተዳደር አመራሮች ባህር ዳር ላይ እንዲሰበሰቡ በማድረግ በአንድ ሰነድ ላይ
ፊርማቸውን እንዲያስቀምጡ አድርጓል። ይኸው አመራሮቹ ፈረሙ የተባለለት ሰነድም የጣና ቃል ኪዳን ሰነድ የሚባል መሆኑም ታውቋል። ይኸው ባህር ዳር ላይ የተጠሩት አመራሮች እንዲፈርሙ የተደረገው ሰነድ በክልሉ የገጠመውን ችግር ሙሉ በሙሉ በመቀልበስ የህዝቡን ሰላም ለማረጋገጥ ያለመ ነውም ተብሏል። የዞንና ከተማ አስተዳደሮች በዚሁ በባህር ዳሩ የሰሞኑ የፓርቲው ስብሰባ ላይ ለመሆኑ ባለፉት 5 ወራት በክልሉ ምን ሆነ የሚለው ጉዳይ ተነስቶ የተገመገመ መሆኑን የታወቀው መድረኩ እንደተጠናቀቀም በማጠቃለያው አመራሮቹ ክልሉ የገጠመውን ችግር በዘላቂነት በመቀልበስ ሰላምን ለማስፈንና የህዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ የጣና ቃል ኪዳን ሰነድ ፈርሙ ተብለው እያንዳንዱ አመራር እየተነሳ በዚሁ ሰነድ ላይ ፊርማውን እንዲያኖር የተደረገ መሆኑን የታወቀው ይኸው የጣና ቃል ኪዳን ሰነድ የሚል ስያሜ የተሰጠው አመራሮቹ የፈረሙበት ሰነድም በርካታ ሀሳቦችን በውስጡ የያዘ መሆኑን የታወቀው ወደ ባህር ዳር የተጠሩት የተዋረድ አመራሮች በሰነዱ ላይ እንዲፈርሙ ሲደረግም የአማራ ክልል ኃላፊዎች የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ፣ የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን፣ የጽህፈት ቤቱ የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ፣ የፖለቲካ ዘርፍ ኃላፊው ዶክተር ዘሪሁን ፍቅሩና ሌሎችም ከፍተኛ የክልል የዞንና የከተማ አስተዳደር አመራሮች የተገኙ መሆኑን የታወቀው ክልሉ በተለይ በወረዳ ደረጃ ያሉት መዋቅሮች ከፋኖ ጋር በነበሩ ፍልሚያዎች የፈራረሱ ሲሆን በርካታ አመራሮችም ተገድለዋል። ብዙዎችም በምደባ ወቅት ስጋት እየተፈጠረባቸውም ኃላፊነት ያለመቀበል እንዲሁም ወደ ተመደቡበት ቦታ ያለመሄድ ችግሮችም ሲስተዋሉ ነበር። በክልሉ ችግሩ መፈጠሩን ተከትሎ ርዕሰ መስተዳደሩን ከመቀየር ጀምሮ ሙሉ የላይኛው አስተዳደራዊ መዋቅር በአዲስ አመራር እንዲቀየር ነው የተደረገው። ሆኖም በአሁኑ ሰዓት ክልሉ ግብርን በአግባቡ መሰብሰብ የቻለበት ሁኔታ የለም። ፋብሪካዎች እንደቆሙ ናቸው። በርካታ የክልሉ ህጻናትም ከትምህርት ገበታ ውጪ ናቸው። የእርዳታ እህልን ሳይቀር ለተረጂዎች ማድረስ የተቻለበት ሁኔታ የለም። መንገዶች አሁንም ድረስ አንድ ጊዜ ሲዘጉ ሌላም ጊዜ ሲከፈቱ ነው የሚታዩት። የደፈጣ ጥቃቱም እንደዚሁ ፈታኙ የቤት ስራ ሆኖ እንደቀጠለ ነው። በቀጣይ መረጃችን ከኦሮሚያ ንብረታቸውን ጥለው የተፈናቀሉ ዜጎች ተገቢውን ካሳ ለመጠየቅ እየተመዘገቡ ነው። ከኦሮሚያ ክልል ተፈናቅለው በአማራ ክልል ደብረ ብርሃን ከተማ የሚገኙ ተፈናቃዮች ይኖሩበት ከነበረው አካባቢ ጥለውት የመጡትን ንብረት የመመዝገብና መረጃን የማሰባሰብ ስራን እየሰራ መሆኑን የደብረ ብርሃን ከተማ አስተዳደር አስታወቀ። የጠፋባቸውን ንብረት ለማወቅና ንብረታቸው ካልተገኘ ተገቢውን ካሳ ለመጠየቅ ተፈናቃዮች በሚሰጡት ግርድፍ መረጃ እየሰበሰቡ መሆኑን የከተማ አስተዳደሩ የስነ ህዝብ ባለሙያና የተፈናቃዮች አስተባባሪ አቶ አንተነ ገብረ እግዚአብሔር ለሪፖርተር ተናግረዋል። መሬት ነበራቸው ካላቸው ስለ መንግስት ግብር በአግባብ ይከፍሉ ነበር የሚለውን መረጃ ጨምሮ በከተማ ወይም በገጠር ቤት ከነበራቸውና ሌሎች ንብረቶች ስለመኖር አለመኖራቸው እንዲሁም ከጠፉ በግምት ምን ያህል ይሆናሉ የሚሉትን ጠቅለል ያለ መረጃ እንዲያስመዘግቡ መደረጉን አቶ አንተነ ገልጸዋል። ተፈናቃዮቹ ከሶስት ዓመታት በላይ እንዳስቆጠሩ የተናገሩት አስተባባሪው ከመስከረም 2016 ዓ.ም ወዲህ እንኳን ከኦሮሚያ ክልል ተፈናቅሎ ወደ ከተማው የገቡ ተፈናቃዮች ከ400 በላይ እንደሆኑ አክለዋል። ይሁን እንጂ በመንግስትም ሆነ በተለያዩ ግብረሰናይ ድርጅቶች ይሰጥ የነበረው ድጋፍ በመቋረጡ ቀደም ሲል የነበሩ ተፈናቃዮችን ጨምሮ ከሸገር ከተማና ከሌሎች የኦሮሚያ አካባቢዎች እየመጡ ያሉ ተፈናቃዮች ችግር ላይ መሆናቸውን አቶ አንተነ ተናግረዋል። እኛ ክልሉ በሚሰጠን የተረጂዎች ቁጥር መነሻነት ለክልሉ እየላክን ነው። ምናልባት የደብረ ብርሃን ተፈናቃዮች በሪፖርቱ ካልተካተቱ የክልሉን መንግስት መጠየቅ ይኖርባቸዋል ሲሉ የፌዴራል ቅድመ ማስጠንቀቂያና ምላሽ ዳይሬክቶሬት ዳይሬክተር አቶ ታዬ ጌታቸው ተናግረዋል። ምንም እንኳን እርዳታ የሚያስፈልጋቸው ሰዎች መኖራቸው ቢታወቅም ከክልሉ ጥያቄ ሳይቀርብ መስጠት ተጠያቂ ያደርጋል ያሉት አቶ ታዬ በተለይ በክልሉ በመጠለያ ካምፕ የሚገኙ ተፈናቃዮችን መዝግበው እንዲልኩላቸው መጠየቃቸውን ገልጸዋል። ከጠቅላላው ተረጂ ቅድሚያ የሚያስፈልጋቸውን ለይተው እንዲሰጧቸው በጠየቁት መሰረት ቁጥራቸው ተልኮ ከሆነ የማይረዱበት ምክንያት የለም። ነገር ግን በሪፖርቱ ካልተካተቱ ይህ የእኛ ስራ አይደለም ሲሉ ዳይሬክተሩ አክለዋል። ላለፉት 3 ወራት ክልሉ የቅድሚያ ተረጂዎች ናቸው ብሎ በሰጠው መረጃ መሰረት በሁለት ዙር እርዳታ መሰጠቱን አቶ ታዬ አክለው ተናግረዋል። ለክልሎቹ 3ኛ ዙር እርዳታ ለመስጠት መዘጋጀታቸውን የተናገሩ ዳይሬክተሩ በአማራ ክልል 1 ሚሊዮን ተረጂዎች የተመዘገቡ ሲሆን ከእነዚህ ውስጥ የቅድሚያ መሰጠት ላለባቸው እንዲሰጡ ክልሉን መጠየቃቸውን አቶ ታዬ ገልጸዋል። የክልሉ መንግስት የቅድሚያ እርዳታ የሚሰጣቸውን ተረጂዎች በአግባቡ መዝግበው ለፌዴራል መንግስት ሪፖርት ማድረግ ለምን አልቻለም የሚለውንና የፌዴራል ማስጠንቀቂያና ምላሽ በበኩሉ እየተሰጠ ነው ያለው ድጋፍ ለተረጂዎች በአግባቡ ለምን አልደረሳቸውም ለሚሉት ጥያቄዎች ከአማራ ክልል አደጋ መከላከልና ምግብ ዋስትና ማብራሪያ ኮሚሽን ምላሽ ለማግኘት የተደረገው ተደጋጋሚ ሙከራ ባለመሳካቱ ምላሻቸው ሳይከተት ቀርቷል ሲል ሪፖርተር ዘግቧል። ወደ ቀጣይ መረጃችን ስንወስዳችሁ የባለ ሀብቱ እገታ። ለረጅም ዓመታት በንግድ ሥራ ተሰማርተው የቆዩት ቢሊዮነሩ አቶ አዋድ ሱልጣን ከቅርብ ጊዜያት ወዲህ ሕይወታቸውን በሰላም ለመምራት መቸገራቸውን አመልክተዋል። ከአንድ የአገር ውስጥ ሚዲያ ጋር ለግማሽ ሰዓት ያህል ቆይታ የነበራቸው እኚህ ባለሀብት ላለፉት 10 ዓመታት በሪል ስቴት ዘርፍ ላይ ተሰማርተው እንደሚገኙ የጠቆሙ ሲሆን
አቶ አዋድ ሱልጣን በተሰነዘረባቸው የግድያ ሙከራና እገታ በርካቶችን እያነጋገረ ነው። ይኸው የግድያ ሙከራ ካላቸው 1.8 ቢሊዮን ብር የሀብት ካፒታል ጋር በተገናኘ መሆኑን ባለሀብቱ ጠቁመዋል። አቶ አዋድ እሳቸውን በመግደል በስማቸው ያሉ ንብረቶችን የሚያመለክቱ ሰነዶችን በማጥፋት ሀብታቸውን ለመዝረፍ መሞከሩን ገልጸዋል። ባለሀብቱ ይህን ጉዳይ በተመለከተ በከፍተኛ ጥንቃቄ ሰነዶቹን መልክ መልክ ማስያዛቸውን ገልጸዋል። አቶ አዋድ ላለፉት 3 ዓመታት በተደራጀና በተጠና መልኩ ሀብት ንብረቴን ለመዝረፍ የግድያ ሙከራ ሴራ በተቀነባበረ መልኩ ተፈጽመዋል ሲሉም ከሰዋል። አቶ አዋድ አሁን ላይ ከ1.8 ቢሊዮን ብር በላይ ተጣራ የሀብት መጠን እንዳላቸው ነው የተገለጸው። አቶ አዋድ የግድያ ሙከራውና የእገታው ጉዳይን በተመለከተ በሰጡት ቃል መሀል ቦሌ ላይ ከሌሎች ባለሀብቶች ጋር በጋራ ያስገነቡት ህንፃን ከህግ አግባብ ውጭ የተደራጁ ሰዎች በመውረርና የህንፃው ባለቤቶች እያሉ ህንፃውን በማከራየት የኪራይ ገንዘብ መሰብሰባቸውን ገልጸዋል። ባለሀብቱ በጠራራ ፀሐይ በተደራጁ ሰዎች የተፈጸመውን ዘረፋ ለማስቆም በህግ አግባብ ፍትህ ለማግኘት ቢሞክሩም በአንድ የስልክ ጥሪ ሳይቀር ጉዳያቸው እንዳይንቀሳቀስ መደረጉን አመልክተዋል። መዋቅራዊ ጥቃቶች እየደረሱባቸው እንደሆነ የገለጹት አቶ አዋድ ሱልጣን ቤታቸውን ሳይቀር ለመቀየር መገደዳቸውን ጠቁመዋል። ባለሀብቱ ይህን ጉዳይ እኔ በፍራቻ ትቼው ቢሆን ነገ በሁሉም ባለሀብት እንዲሁም ሰርቶ አዳሪው ቤት እንደሚያንኳኳ እርግጠኛ ነኝ ሲሉ ተደምጠዋል። በዝርፊያ የተሰማራውን ስብስብ የማፊያ ቡድን ሲሉ የገለጹት አቶ አዋድ ቡድኑ መዋቅሩ እጅግ የጠነከረና እጁ ረጅም መሆኑን ጠቁመዋል። በጂፒኤስ ሳይቀር ተከታትለው ከነ ቤተሰቦቻቸው ሊያግቷቸው መሞከራቸውን ባለሀብቱ ገልጸዋል። በደረሰባቸው ከፍተኛ ስለላና ክትትል ልጆቻቸውን ትምህርት ቤት መላክ እንዳልቻሉ ገልጸው በዚህም የሚኖሩበትን ቤት ለመቀየር መገደዳቸውን አመልክተዋል። በመጨረሻ መረጃችን ቀይ ባህር ላይ ተኩስ ተበራክቷል። ግዙፍ የመርከብ ድርጅቶች በቀጠናው መንቀሳቀስ አቁመዋል። የባህር ዘራፊዎች እንደ አዲስ ተነስተዋል። የአሜሪካ ባህር ኃይል ዛሬ ጠዋት ቀይ ባህር ላይ 14 ድሮኖችን መጥቶ መጣሉን አስታውቋል። ባህር ኃይሉ 14ቱ ድሮኖች በአንድ ላይ ለጥቃት የተላኩት ከየመን ሁቲ ኃይሎች እንደሆነ ገልጿል። ድሮኖቹ የተመቱት በቀይ ባህር ላይ በሚንቀሳቀሱ የአሜሪካ ወታደራዊ መርከቦች ወይም በሌሎች ሀገራት የንግድ መርከቦች ላይ ጉዳት ሳያደርሱ ነው ተብሏል። የየመን ሁቲ ኃይሎች በቀይ ባህር ላይ የሚንቀሳቀሱ በእስራኤልና ከእስራኤል ጋር ግንኙነት ባላቸው የንግድ መርከቦች ላይ የድሮን ጥቃት መፈጸም ከጀመሩ ሰነባብተዋል። የየመን ሁቲ ኃይሎች በቀይ ባህር ባቤል መንደብ ሰርጥ አካባቢ የሚፈጽሙ ጥቃት በንግድ መርከቦች ላይ እክል ፈጥሯል። ግዙፉ የዴንማርክ ንግድ መርከብ ኩባንያ ማረስክ ጂብራልተር የንግድ መርከቦቹ በደህንነት ስጋት የቀይ ባህር መስመር መጠቀም ማቆማቸውን ገልጿል። ኩባንያው ይህን ያሳወቀው ቀይ ባህር ላይ በነበሩ መርከቦቹ ላይ ባለፉት ቀናት የየመን ሁቲዎች የሚሳይል ጥቃቶችን ከሰነዘሩ በኋላ ነው። የዓለማችን ግዙፍ የንግድ መርከብ ግሩፕ ሜዲትራኒያን ሺፒንግ ኩባንያ ወይም ኤምኤስሲ እየነገሰ የመጣውን ውጥረት ተከትሎ መርከቦቹን ከባህር አቅጣጫ ማስወጣቱን አስታውቋል። የፈረንሳይ ንግድ መርከብ ኩባንያ ሲኤምኤ መርከቦቹን በቀይ ባህር መስመር ላይ ማሰማራቱን እንዳቆመ በትላንትናው ዕለት ገልጿል። ሜርስክ በሚል መጠሪያው የሚታወቀው ግዙፉ የዴንማርክ የንግድ መርከብ ኩባንያም በትላንትናው ዕለት መርከቦቼን ከቀይ ባህር መስመር አስወጥቻለሁ ያለ ሲሆን፣ የጀርመኑ ሃፓግ ሊዮድ የመርከብ ኩባንያም መርከቦቹን ወደ ቀይ ባህር እንደማይልክ አስታውቋል። ኩባንያዎቹ ከውሳኔ ላይ የደረሱት በኢራን እንደሚደገፉ የሚነገርላቸው የሁቲ ታጣቂዎች የትኛውም ሀገር መርከብ ወደ እስራኤል የሚያቀና ከሆነ በሚሳይል እንደሚመቱ ማስታወቃቸውን ተከትሎ ነው። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።